ያው ቪማክስ ብቻ ሳይሆን በገበያ ላይ ብዙ መድኃኒቶች አሉ ሜል ኢንሃንስመንት ድረግስ ተብለው የሚሸጡ V8 ኤክስዜን ቴክኔዝ XY ዜይለር እና የመሳሰሉት። ነገር ግን እነዚህ መድኃኒቶች 100% ከእጽዋት የተሰሩና ምንም አይነት ጉዳት እንደማያስከትሉ የተነገረ ቢሆንም በተለያዩ አጉራት የቀረቡ ጥናታዊ ጽሑፎች እንደሚያመላክቱት መጠናቸው ያልተገለጸ ጉዳት ሊያስከትሉ የሚችሉ ንጥረ ነገሮች እንደሚይዙ ተገኝቷል። ለምሳሌ ያህል በ2019 በአሜሪካ ቨርጂኒያ V8 የተባለ ሜል ኢንሃንስመንት መድኃኒት በብዙ ሰዎች ላይ ድንገተኛ የሆነ ከፍተኛ የደም ስኳር ማነስን አስከትሏል። ሌላው ደግሞ በ2015 ግብጽ ውስጥ በተደረገ ጥናታዊ ጽሑፍ እነዚህን ክብሎች አላስፈላጊ መድኃኒቶች እንደሚጨመሩባቸው አስረድተዋል። ቪማክስ ምንም እንኳን ከቅጠላ ቅጠል ከእጽዋትና ከስራ ስር የተሰራ መሆኑን እንዲሁም FDA የሚያውቀው መሆኑን ቢነገርም በFDA ተቀባይነት ባገኙ መድኃኒቶች ስም ዝርዝር ውስጥ ግን አታገኙትም። ይህንን ለማረጋገጥ ድረግስ አት FDA ብላችሁ ሰርች በማድረግ ወይም ደግሞ ድረግስ አት FDA ኤክስፕረስ የተባለ የሞባይል መተግበሪያን በመጫን ቪማክስ ብቻ ሳይሆን ማናቸውም መድኃኒቶች እዛ ላይ ስማቸው ከሌለ FDA አያውቃቸውም ማለት ነው። ኢርፎኖች በጣም ብዙ ጉዳት ሊፈጥሩ እንደሚችል ታውቃላችሁ? ሄድፎን ሳይሆን ኢርፎኖችም የራሳቸው ችግር አላቸው። ነገር ግን ኢርፎን የምንለው ኢር ውስጥ የሚገቡ ጆሮ ውስጥ የሚገቡ ናቸው። አንዳንዴ ደግሞ ሰሞኑን የመጡ ኢር ውስጥ በጣም የሚወተፉ ወይም ደግሞ የሚገቡ የሄድፎን አይነቶች አሉ። በጣም ዲንጀረስ ሄድፎኖች ናቸው እነሱ። እስኪ ስለ ሄድፎን ጉዳት ጠቅላላ አድርጌ ልንገራችሁ። የመጀመሪያው በረጅም ጊዜ ምክንያት የሚመጣ ኖይዝ ኢንዲዩስድ ሂሪንግ ሎስ ተብሎ የሚጠራ የመስማት መቀነስ ችግር ነው። ሌላው ደግሞ የጆሮ መጮህ ሊያመጣ ይችላል። የኩክ መከማቸትን ሊያመጣ ይችላል። የጆሮ ኢንፌክሽን ሊያመጣ ይችላል። አንዳንዴ ደግሞ ምክንያቱ የማይታወቅ የሆነ ህመም አይነት ስሜት ሊሰማን ይችላል። እንዴት መከላከል እንችላለን ይሄን ችግር? አንደኛ ኦቨርሄድ ሄድፎን መጠቀም። ኤርፎን ከጆሮ ውስጥ ከሚገቡ አይነት ሄድፎኖች ይልቅ ኦቨርሄድ ሄድፎኖችን መጠቀም። ኖይዝ ማስኪንግ ሄድፎን የሚባሉ አሉ፣ ዘመናዊ ናቸው። እነሱን ካገኘ እነሱን መጠቀም። ሄድፎኖቹን ማጽዳት። ሌላው ደግሞ ቮሊዩሙን መቀነስና ለረጅም ጊዜ ኮንቲኒዩስሊ አለመጠቀም ነው። እነዚህን ካደረግን ጋይስ በሄድፎን ምክንያት ሊመጣ የሚችለውን ችግር መከላከል እንችላለን። በተጨማሪም ደግሞ በጉዞ ላይ ያለን ሄድፎን አለመጠቀምን እመክራለሁ። አመሰግናለሁ ጋይስ።